ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እኔ ከጋሞ ጎፋ በዛላ ወረዳ 2010 30 ላይ ኪንታሮት በሽታ ነበረኝ። ተፈውሼ ለዛ ምስክርነት ወደዚህ መጣሁ። እቺ ጮኛች ነበረችና እኔ በ1988 ነው ኦርቶዶክስ ተባይቶ ቤተክርስቲያን እግዚአብሔር ተገልጦ ከዛ ወጥቼ ነቢይ ነኝ አገለግላለሁ እና እሷ ጮኛ ናትና አገልጋይ ምን ይበላል አልፈልግም ብላ መጽሐፍ ቅዱስ ሁሉን ሰጥቻ ለቃ ወደ አዲስ አበባ ገባች። ከዛ በኋላ ሁለት ሰደባለች። ከዛ በኋላ እኔ ፈራውና ዝም አልኩ። አንተ ሁሌ እንዴት ይላል? ምን ተፈጠረ? ምን የሆነ ነገር አለ? እኔ ዶክተር ገብቼ ዘና ብዬ ኖራለሁ። ከዛሬ ቀን ጀምረ ተጠንቀቅ፣ ህይወትን አጠፋለሁ አለች። እኔ ደግሞ እንደዚህ ብያለሁ፣ ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። መካታ ተራባታ ኮራባያ። ከዛ በኋላ ልክ በ1998 ላይ ጎፋ ዱዛ ተራራ ላይ እኔ ስጸልይ አነጋጋሪ የሆነ ሰው ይነሳል ብሎ ጌታ ይናገረኛል እኔ። ከዛ በኋላ ሲጸለይ እግዚአብሔር ምን አለ? የሆነ ለህዝብን ግራ የሚያጋባ መንግስትም ግራ የሚያጋባ ከ2007 ደምሎ ከዛ የሆነ አደገኛ ሰዎች ይነሳሉ አንተ ታያላለን ጌታ። አመን ብዬ ቁጭ አልኩትና ጸል ያለሁለ። በአጋጣሚ 7 ላይ ወደ ሶዶ መጣሁ። ፓስተር ሐዋርያ ብራሩና እስራኤል ሩማን ቸርች ላይ ሲያገለግሉ ብለ አያለሁ፣ እገረማለሁ። ወጥቶ ወደ ብንትል ስለና ሆኗል ሰልፍ ይቆማል አለ። እሺ አልኩና ሲጸለይ ከዛ በኋላ እሷ ይነክሶ ዶላ ግሎ ጀመርኩና ሰደበች። እዛ አገለቃ ወደ አዲስ አበባ ገባችና እኔ ደግሞ ወደ ማሊያ አካባቢ ላይ በጣም ፀሐይ አለ። 8 ዓመት ኪንታሮት በሽታ ነበረና የሰው ቤት ላይ GW ነክቼ ከዛ በኋላ ተፈውሼ ምስክር ከመጣ በኋላ ምስክርነት ከቤት ብሎ እንዲህ አለ። ሐዋርያው ድንቅ ነው አለ። እንዲህ ሐዋርያ ጳውሎስ ሆኛ ሞታለሁ ብላ ድብና አርገት አገባለ አለ። እኔ ተረንገጥኩት። እሷ ሙሉጭ አደረግ ሰደበች። እኔ ባንተ ቆሞ እግዚአብሔር ብዙዎች ታምር ይሰራል። አንተ እኮ 50 ብር አትዘም ዝም ብለህ ታወራለህ ባከ ወይ ሌላ ስራም ስራ ብላ ልክ ሰደበችና ኢየሱስ አለ ችግር ያለ ማልኩት። እሱ እኔ ያ ምስክር ከመጣ በኋላ ከምስክርነቱ ባለና ድንቅ ያደርጋል ሩጥ አለ ሩጥ ከወር ከዛ በኋላ እንዲህ ሐዋርያ ጳውሎስ ሆኜ አገለግላለሁ ብላ አዎ ልክ አዎ አለና ድብን አርገት አገባል አለ። እሺ አልኩት። ይሁን ጀመረ። እንዴት ሊሆን ቻለና ውሃ ውሰድ አሁን አይቼ መላቆ ነገር አያለው ብላ ፊታችሁን ይጠቡ አለ። ወዲያን ውሃ ወሰድኩና በኢየሱስ ስም ከነገ አንድ ጀምሮ ተስፈነስ በእጄ ገብታለች ብዬ አይኑ አጠብኩና ወደ ምሳ ሰዓት ወደ ውጭ ወጣሁ። ወዲያው ወጥቼ እሱ ዘይት በኔ ላይ ጨምሮ ብዙ ነገርና ወዲያው ስልክ ደወልኩና ኡፍ በኢየሱስ መንፈሱ መትቻለሁና ወደደም ጣላ ነገ መጨረሻ ቀናችን ነው ብዬ ወጣውና እዛ ባንክ ወጥቼ ተስፋኛሽ አልኩ። አቤት አለችና እኔ እኮ እስራኤል አገለገለ አልኩ። እንደዚህ እንደዛ ዝም በል ባክ አለች። ዝም በል ባክ ችግር የለም የኔ ራሴ ወጪ እችላለሁና ነይ ቸርች የኔ ነነና ላንቺ ነገ የመጨረሻ ቀን አልኩትና ልክ ያው ስልክ ዘግታ የት ሰብል ሰለኮ ኮሎጅ አካባቢ ነው ያለች። ልክ ያው ሀምለ አንድ ላይ መጣችን ያለ እዛ ቁጭ ብላ እሷውን ትላንት የሆነው የሆነ ነገር ምስክርነት አለው ብድግ ስል ተስፋኛ ዝናባ መኩራ ምን ይሽናታል። ተነቀጡ። እሷ ተነሳ ወደ ሽንት ቤት ሮጠች። ልጆች አመጡና እዛ ላይ ድብልቅልቅ ያለው ነገር ሆነ። እስቲ አጨብጨቱ ለኢየሱስ ክብር። ከዛ በኋላ አሁን እዚህ ይሁን አለ። እሷ ሌላ ሰው ቤት እየሰራች ናት አፖስትልዬ። ነገሩ ካለቀ በኋላ ወደ ክፍለ ሀገር እንሄዳለ። ከዛ በኋላ ለኛ ጸለ። ከዛ በኋላ ወተኛነ 19 ዓመት ሙሉ ትርፍ ቀን አገልጋይ ነ። እሷ ከዛ አይነ ሲወጣ ሁለት ሰው ማላቆ ሰዎች 100 ዶላር ማለት ነው ያኔ በኪሴ 260 ብር በስተቀር ሌላ ነገር የለ። ድብና አርገት አገባላለ። ግራ ገባውና እግዚአብሔር ያለው ይሆናል ብዬ አመን አልኩት። ወደ ወጭ ሲሄድ ሶስት ሰዎች ኢትዮጵያ ንግድ ባንክ ይኖራል ብሎ ይጠይቃል። አዎ አልኩት። 300 የዶላር የለ ሰጡት። ወደ ኢትዮጵያ ንግድ ባንክ ወደ ሳይደና ለአስተቀማልና እቺ 300 ዶላር ይዟ ጋሽ ተጨወርቅ አለው። መጥቼ የሚያርፈው 6 ኪሎ ነው ጋሽ ተጨወርቅ አለ እና እዚያው ጉባኤ ውስጥ አለውና በደስታ ተመለሽ ነው ወነሱ ይጃለ። ከዛ በኋላ ልክ ያምለ 4 ላይ እሷን እጄ ወደ ክፍለ ሀገር ገባ። አጫብጫውት ለኢየሱስ ክብር።
ለካምላ እሷምለ ሰነ 30 ላይ 2010 ላይ አገልግሎት ሐምላ አንድ ላይ በእጅ ገብታለች። ሐምላ 4 ላይ እግዚአብሔር ድንቅ ነገር አድርጓል። ተበጽማላ ሐምላ 29 ላይ ከዛ በኋላ አንድ ቸርች ዝምብ ያይ ጀጉባይ ቁጭ አልኩና አንድ ነብይ ተነሳና ከኔ ጋር እኔ ካገባ በኋላ ጉድ ውስጥ ገብቻለሁ። አሁን አው እሷ እንደተባለው ነገር ሆኗል። የሚበላው ነገር የለም። እነሱ የሰጡት 3 ዶላርን ቀይረው አሁን ከዛ በኋላ ያለው ነገር ሰልተን ምንም ነገር የለም። የኔ እናት ማንንም ሰው የለምና የሆነ ቸርች ደም በኋላ አንዱ ከኔ ጋር ታገለግላለ 1000 ብር ሰጣለዋል። በቃ አንዱ የቤት ክራይ ይበቃል፣ አንዱ በቆሎ ገዛለው ፎቸን ቂጣውን የበላኝ ሰናብ ያገልግላለሁ። ከዛ በኋላ የሚገርም ነው ሐምሌ ታምር ሆነ ናሴ ታምር ሆነ ማስከራም አንድ ጀምሮ ደሞ ሰውየው 100 ብር 1000 ብር ሰጠ። በቃ እግዚአብሔር ብዙ ሁኔታ ይጠቀማልና ልክ ሐምሌ 29 እኔ እንድብ ያለው የኔ ልጅ ያብስራ ነው መድረክ መጥቼ ያብስራ ነው የኔ ስራ አይደለም የልጁ ስም ያብስራ ነው። የእስራኤል አምላክ ጣልቃ ይገባል፣ ባጀት ይሆናል፣ አቀም ይሆናል ብዬ ከዛ በኋላ ልክ ሐምሌ 29 ላይ እኔ ጸሎት ላይ 15 ቀን ገብቼ የጸለው ያለው ሆስፒታል ሄደች ምጽ ይዛለና ድንቁ ኢየሱስ ድንቅ ያደርጋል። ያኔ አምሳደር ውልቅ አለ። ያውን ወንድ ልጅ እግዚአብሔር ሰጥቷል። ሌላው እናተ እኔን ወልዳ 17 ቀን ጥላ ጠፍታለች። ያሳደገኝ ኢየሱስ ነው። እስከ ዛሬ ድረስ እሷ ከወለደች መጣይ እንኳን ሐሽዋል አለችም ካገባ ማሽዋል አለችም። እግዚአብሔር ሰው ቃል አወጣ። እንደዚህ የሚህዝብ ሁሉ ለኔ አባት ሆነ እናት ሆነ። እግዚአብሔር ድንቅ ነገር አድርጎኛል። ስለዚህ እግዚአብሔር ይሄው ያብስራ ሰጥቷልና ማካታ ታራባጃ ሃሌሉያ ወርዚያም ታሲሊታን ያወራ ሃሌሉያ ናይ ወርዚኝስ ጌታ ያኖራል። ሶኮ አንልታ አቆ ነው እኔ ዶክተር አግብቼ ያለች ነበር አይመጀመሪያ እኔ አንተን አላገባ። አዎ አላገባ አልፈልግ ዶክተር ነው ማገባው። አ ዶክተር አገባለሁ። አንተ ፎቺ እንኳን አታ ያለውን ሰው ነው። እንደነ እስተስብስ ዶክተር ነው አሰብሽ። ሃሌሉያ አሁን ኢየሱስ ከመስከረም ተብለት ነገር ነው። እንቢ ያለች አግብተኛለች ከዛ ልጅ ወለድኩ ነው። እኔ ዛሬ አንድ ቃል አውጣለሁ። ጌታ እግዚአብሔር ለሁለታችሁ እዚህ አዲስ አበባ ከተማ ላይ ቤት ያዘጋጅላችሁ። አሜን። የራሱ የሆነ ቤት ነው ያለው። አሜን። ኤል በክብር ያደጋል። አሜን። ገና ከሱ አራት ወልዳለ። አሜን። አራት ወልጅ ያለሽ። አሜን። ወልጅ ያሻ ተወልጅ እንበላት። ኤልጅ በክብር ይደገ በጌታ በኢየሱስ ስም ደሞ አንተ በከባድ ክብር ታገለግላለህ። አሜን። ተገለጠ። አሜን። ኤልጅ ምንም ክፋት አያገኝም።